አርሶ አደር ገዙ ጣፋ በአርሲ ዞን ወረዳ ነዋሪ ናቸው እኛ አርሶ አደር ታዲያ እስከ ዛሬ በማሳቸው ሲያመርቱ የነበረው እንደ ጤፍ ስንዴና መሰል ሰብሎችን ከራሳቸው ሲተርፍ ለሸማቹ ማህበረሰብ ተደራሽ በማድረግ ነበረ አሁን ግን አርሶ አደሩ በትልቁ ገቢ የሚያገኙበትና ምርታማነትን በማሳደግ የሚያግዝ ድርጅት ጋር በጋራ በመሆን የቢራ ገብስን እያመረቱ ይገኛሉ ከዚህ ከሀኒካን ጋርና ቀደም ስል ና ሀኒከን ነው ኢኮርድ ስልጠና ይሰጣል ስልጠናውን ከሰጠ በኋላ በውየ ወቅቱ ስልጠና የምሰጠው የመሬት አዘጋጅ ዝግጅት ላይ ስልጠና ሰጣል በአረም በዘር ደረጃ ስልጠና ሰጣል የስልጠናን ገበሬው ከወሰደ በኋላ በአጠቃላይ ካሁን በፊት የነበረው የምርጥ ዘር እጥርትን ለማሟላት ሀኒካን ይሄንን ገብስ ከመጣ ማለት ትራብሬር ሆል ዋሊያ ነው የሚባለው እንደምታውት ይሄ ገብስ ዋሊያ ነው የሚባለው ስሙ ትራብሌር ነው የሚባለው እና ይሄ ገብስ ከመጣ ወዲህ በጥሩን ነው ምርቱም ከመጀመሪያ ሆልክር አገር ውስጥ ከተመረተ የብቅል ገብስ ይሄኛው በጣም በምርት ደረጃ በጣም ከፍተኛ ነበር ይሄ ዘር ሲሰጥ ቀዳሚ ገበሬ ያለ ለድሮ የሚባለው ለነኚህ ለቀዳሚ ገበሬ ዘሮች ይሰጣሉ በየመቱ በየአመቱ ምርጥ ዘር ይቀርባል ይሄ ምርጥ ዘር ከቀረበ በኋላ በስር አደራጅተን ነው ቀጥታ ለታችኛው ገበሬ የምናደርሰው እና ገበሬው በፊት በምርጥ ዘር የማይጠቀመው ገበሬ ሁሉ ይሄ ከመጣ ወዲህ ተጠቃሚነቱን በጥሩ ሁኔታ ተጠቅሞ የኑሮ ሁኔታውን ደረጃ በደረጃ ነው ሻሽሎ ልጆችን በማስተማርም ይሁን በቤት ውስጥ ያለው እቃዎችን በመሟላት አዳዲስ ቤቶችን በመስራትም ይሁን በተለያየ መንገድ በጣም ጥሩ ዝግጅትና ጥሩ ለውጥ ነው ያሳየ ገበሬ አደር ገዙ ጣፋ ሁሉ በኦሮሚያ ክልል አርሲ ባሌና ሰሜን ሸዋ ዞን የሚገኙ ከሰባ ሺህ በላይ አርሶ አደሮች የዚህ እድል ተጠቃሚ በመሆን ከራሳቸው አልፈው ለሌሎችም የስራ እድል መፍጠር ችለዋል ኢኮርድ ኢኮርድ በስቴንሽን በስልጠና ላይ ነው የሚሰጠው ኢንክን የብር ድጋፍ ና ይህል አቅርቦት ነው የሚረዳ በዚህ ምክንያት ዘሮቹም በየአመቱ እየቀያየረ ነው የሚያመጣ በዘሩ ላይ አሁን እኛ የምንጠቀመው በዘሩ ላይ መጀመሪያ በብትን የሚንዘራውን አሁን በመስመር ኬሚካል ካምፓኒውን እና እኛ ገብሬውን አገናኝተው ምን አይል መዳኒት እንደሚያስፈልግ አረም በሰዓቱ እንዲታር እንዲያጠፋ የሚያረጋው እየተጠቀም ይሉን በዘር በመስመር እየዘራን አሁን ከመጀመሪያው በላይ ተጠቃሚ ሆነናል እኛ ገብሬ ገበሬ ገብሱን እንዲያመርትና በተለይ ይብቅል ገብስን አምርቶ ለገባ እንዲያቀርብ ለውጥ ትልቅ ለውጥ ነው አለ እና ገብሬ ተጠቃሚነቱ ከጊዜ ወደ ጊዜ ነው የሚጨምረው መጀመሪያ አሁን በተለይ ሴቶች ተሳታፊ ነበረ ወደ አምስት አባላት ነው ነበሩ ወደ ከ8 አመት በፊት ዛሬ ግን እስከ 300 400 በኔ ደረጃ ራሱ የሚጠቀሙት ወደዛ አካቢ ሄዷል ብዙ ተጠቃሚ ናቸው አለ ጥሩ ለውጥ ነው አለ በሚዲያ የሚወራና በተግባር የሚወራ ስራ እኩል በሆኑ ህዝቡ በአይኑ እያየ ነው ምክንያቱም በኮምባይነ ታጭዶ የወጣውን በኩምታል ሰፍሮ እያየ ነው ይሄ የመጀመሪያ ወሬ እያሉ ነበረ አሁን በተግባር እያየ ነው ምን ያህል እንደሚወልድ ሄሊከም ከኦሮሚያ ግብርና ቢሮ ጋር በመተባበር ከነዚህ አርሶ አደሮች ጋር አብሮ በመስራት ከውጭ አስገባ የነበረውን የቢራ ገብስ ፍላጎቱን ሙሉ በሙሉ መሸፈን ችሏል ይህንን አስመልክቶ በርሲ ከተማ በተዘጋጀ ና ሽልማት መርሃ ግብር አርሶ አደሮች ምርት አቅራቢዎች ይህ ስኬት እንዲመዘገብ ለሰሩ አካላት ሽልማት ተበርክቶላቸዋል አየ ሀሚሌን ገለቶማ ከነሞ ቆሪቻ

በላይ ኩንታል ገብስ ወደ ብቅልነት እየተቀየረ ይገኛል በዚህ ሀገር ከዘጠኝና ከስምንት አመታት በኋላ ያኔ እስከ 25 ፐርሰንቱ ከሀገር ውስጥ የቀርበ የነበረው የገብስ ምርት አሁን በ2022 ወይም ባለፈው አመት እየተጠናቀቀ ያለው የዚህኛውን ሀርበስት አይጨምር ማለት ነው ወደ 80 ፐርሰንት ማድረስ ተችሏል ዘንድሮ ደግሞ ሀገራችን ለመጀመሪያ ጊዜ በገብስ በስንዴ ራሷን የመቻል አቅም ላይ በምደርስበት ሀገር ላይ ደግሞ እኛም ከገብስ ስራ ጋር ባለውም ለመጀመሪያ ጊዜ ሙሉ በሙሉ መቶ የገብስ አቅርቦትን በአገር ውስጥ ምርት የምንሸፍንበት አመትም ይሆናል በአገር ውስጥ ይሄ እንዲሳካ ከፍተኛው ሚና እየተጫወቱ ያሉት የኦሮሚያ አግሪካልቸራል ቢሮ የአግሪካልቸራል ትራንስፎርሜሽን ኢንስቲትዩት ይህም ፕሮጀክት ደግሞ ወደ ትግበራ ላይ በመዋል ኢዩ ኮርድን የተለያዩ ማይክሮ ፋይናንስ ኢንስቲትዩቶችን አቅራቢዎችን በተለይ ደግሞ አርሶ አደሮቻችንን ኮኦፕሬቲቮችን የኦሮሚያ ምርጥ ዘር ድርጅትንና የተለያዩ አቅራቢዎችን እንዲሁም ደግሞ ይህ ሁሉ አንድ ላይ ተሳስሮ እንዲሄድ ከፍተኛውን የአስተዳደር ስራ የአስተዳደር ሰፖርት የሚሰሩንን ከሚሰጡንን ከዞን አስተዳደሮች ጀምሮ ሁላችንንም ለዚህ ስኬት አንድ ላይ መብቃት ስለቻልን እንኳን ደስ ያለን ለማለት ወዳለሁ በመርሃ ግብሩ ተሸላሚ የሆኑ አርሶ ፕሮጀክቱ ምርታማነታቸው እንዲጨምር እንዳደረጋቸው ና በኑሯቸው ላይ ያመጣላቸውን ለውጥ እንዲያስረዳሉ አዴ ዱሬ ይዳማ አርሶ አደር ነኝ ይህ ፕሮጀክት ከመጣ በኋላ እጅግ በጣም ጥሩ ለውጥ ላይ እንገኛለን ጥራት ያለውና በመጠኑም ብዙ ምርት ማምረት ይችለናል የተሻለ ለውጥ አለሁ ብዙ ገበሬዎች አሉ ከዛ ከብዙ ገበሬዎች ውስጥ አንኛ አስቸላሚ ነኝ ይህ እድሩ ራሱ ማግኘት ደስለኛል ሁለተኛ ነገር ምንድንወስ ሌላ ነገር ምንድንወስ ማነቃቃት ነው አሁን አካባቢ ጭምር ነው የሚነቃቀውን የብቻ ሳይሆን ቤተሰቦች ብቻም ሳይሆኑ አካባቢም ጭምር ነው የሚነቃቃበት እና በጣም ደስ ያለኝ ኔ በጣም ሲበዛ ድሮ በበሬ ንበር መርሰው አሁን ወደ ትራክተር ዞር ያለሁ ይ ትልቅ ለውጥ ነው ኔ ድሮ ከተማ ቦታ ያለኝም አሁን ቦታ ገዝቻ ያለሁ ቤሰርችበት አለሁ ድሮ ልጆችን ን ትምህርት በአግባብ ያገኙ ነበር አሁን የተሻለ ትምህርት ቤቱን ገብተው ይማራሉ አስተምሬ ምሪያሱ በግልም አስተምራቸው አሁን ዩኒቨርሲቲ የገቡ ልጆች አሉ ዋና ሆጀን ሁንዳፉ አርገኔ ያመረት ነው ምርት እጅጉን ጥሩ ነው ተሸላሚ በመሆናችንም በጣም ደስ ብሎኛል ድሮ በበሬ ነበር የምናርሰው አሁን ግን በትራክተር ኑሯችንም ብዙ ለውጦች አሳይቷል ስሪተን